ሶስተኛው ህግ ቀላል ማድረግ በዝግታ ተጓዝ ወደ ኋላ ግን እንዳትመለስ በፍሎሪዳ ዩኒቨርሲቲ መምህር የሆነው ፕሮፌሰር ጄሪ ዩልስማን ለማስተማር ክፍል ውስጥ በገባበት የመጀመሪያ ቀኑ የፊልም ፎቶግራፊ ተማሪዎችን በሁለት ቡድን ከፈላቸው በግራ በኩል ያለው ቡድን አባላት የብዛት ቡድን ወይም ኳንቲቲ ግሩፕ እንደሚባልና የቡድኑ አባላት ተማሪዎች ውጤት የሚሰጣቸውም በሚሰሩት ስራ መጠን እንደሆነ ነገራቸው በትምርቱ የመጨረሻ ቀን ተማሪዎቹ ያመጣቸው ፎቶዎች እንደሚቆጥርና 100 ፎቶዎችን ያመጡ ተማሪዎችን ኤ 90 ፎቶ ያመጡትን ተማሪዎች ደግሞ ቢ 80 ያመጡትን ተማሪዎች ደግሞ ሲ ወዘተ ያለ ውጤት እንደሚሰጣቸው ነገራቸው በቀኝ በኩል ባለው ቡድን ውስጥ የተካተቱት ተማሪዎች ደግሞ ጥራት ቡድን ወይም ኳሊቲ ግሩፕ ይባላል ውጤቱ የሚሰጣቸው በሰሯቸው ስራዎች ጥራት መሰረት እንደሆነ አስረዳቸው በሲሚስተሩ ውስጥ ማምጣት የሚጠበቅባቸው ፎቶ አንድ ብቻ ነው ኤ ለማግኘት ግን ያመጡት ፎቶ ወደ ፍጹምነት የተጠጋ ጥራት ያለው መሆን አለበት ሲሚስተሩ ሲያል ፕሮፌሰሩ ያየውን ነገር ማመን አልቻለም ሁሉም ጥራት ያላቸው ፎቶዎች የመጡት በብዛት ቡድኑ አባላት ተማሪዎች ነበር እነዚህ ተማሪዎች በሴሚስተሩ በሙሉ የተለያዩ ፎቶ የማንሳት ክህሎቶችን እየሞከሩ በርካታ ፎቶዎችን እያነሱ ከስተታቸው ለመማር እየጣሩ ነበር እናም 100 ፎቶዎችን በማስተባሰብ ሂደት ውስጥ ክህሎታቸውን አዳበሩ የጥራት ቡድን አባላቱ ግን ቁጭ ብለው ስለ ፍጹምነት እያሰላሰሉና እየተጨነቁ ነበር ያሳለፉት በስተመጨረሻ በተግባር ካልተረጋገጡ ተማሪዎችና ከመካከለኛ ፎቶዎች አልፈው አልተገኙም ነበር ለአንድ ለውጥ የተሻለው መንገድ በመፈለግ ውስጥ እየተጨነቁ ጊዜ መፍጀት ቀላል ነው ክብደት ቶሎ ለመቀነስ የሚሆነው መንገድ ጡንቻ በፍጥነት ለማዳበር የሚሆነው መንገድ ጥሩ ጻፊ ለመሆን የሚያበቃ መንገድ ወዘተ ያሰላሰሉ መጨነቅ በተግባር ያልቀመስነውን የተሻለ ስልት ማብሰልሰል ይቀናናል ቮልቴር እንዳለው ምርጡ ነገር የጥሩ ነገር ጠላት ነው እኔ ይህንን ነገር እንቅስቃሴ ወይም ሞሽን ውስጥና በተግባር ወይም በአክሽን ውስጥ የመሆን ልዩነት ለዋለው እነዚህ ሁለት ሐሳቦች ተመሳሳይ ይመስላሉ ነገር ግን አይደሉም እንቅስቃሴ ውስጥ ስትሆን ገና እያቀጥክ ስልቶች እንደነደፍክና እንደተማርክ ነው ተግባር ግን ውጤት የሚያመጣ የባህሪ አይነት ነው መጽሐፍ ለምንፈልገው አርቲክል 20 ሐሳቦችን ባደራጅ ይህ እንቅስቃሴ ወይም ሞሽን ነው ቁጭ ብዬ አርቲክሉን ጽፍ ግን ተግባር ይሆናል የተሻለ ያመጋገብ ስልትን ከብዙ መረጃዎች አጥንጂ ባጠናቀር ይህ እንቅስቃሴ ነው በዚህ ቅድ መሰረት መመገብ ሲጀምር ደግሞ ተግባር ይባላል አንዳንድ ጊዜ እንቅስቃሴ ተጋሚ ነው እንቅስቃሴ በራሱ ግን ምንም ውጤት አያመጣም ምን ያህል ጊዜ የግል አሰልጣኝህን ይሄድክ ብታናገር ይህ እንቅስቃሴ የሰውነት ቅርጽን ያስተካክለው የምትፈልገውን ውጤት የሚያመጣልህ ተግባር ብቻ ነው እንቅስቃሴ ውጤት የማያመጣ ከሆነ ለምን አደርጓለ አንዳንድ ጊዜ እቅድ ለማውጣት ወይም ለመማር ስለምንፈልግ በእንቅስቃሴ ውስጥ እናልፋለን ከዚህ በበለጠ ሁኔታ ብዙውን ጊዜ እንቅስቃሴ የምናደርገው ግን የመውደቅን አደጋ ሳንወስድ ለውጥ እያመጣን እንዲመስለን ስለሚያደርገን ነው ብዙዎቻችን ትችትን በማስወገድ የተካንነን መውደቅ ወይም በህዝብ መተቸት ጥሩ ስሜት የለውም ስለዚህ ይህ ሊሆን የሚችልባቸውን እድሎች ማስወገድን እንመርጣለን ወደ ተግባር ከመሄድ ይልቅ እንቅስቃሴ ውስጥ የምንቆየው ለዚህ ነው ውድቀትን ለማዘግየት በእንቅስቃሴ ውስጥ ሆኖ ለውጥ ያመጡ እንደሆነ ራስን ማሳመን ቀላል ደንበኛ ሊሆን ከሚችሉ 3 ሰዎች ጋር ተነጋገር ያለው ይህ ጥሩ ነው በትክክለኛው አቅጣጫ እየተጓዝኩ ነው ወይም መጽሐፍ ስለምፈልግ መጽሐፍ አንዳንድ ሐሳቦችን አስተላስላለሁ ጥሩ እየሄድኩ ነው አይነት አባባሎችን የምንልባቸው ግዚያት ብዙ ናቸው እንቅስቃሴ ነገሮችን እየሰራ እንደሆነ እንዲሰማ ያደርጋል በእውነታው ግን እንቅስቃሴ ውስጥ ስካለህ ድረስ ለመስራት እየተዘጋጀህ ብቻ ነው ስለዚህ ዝግጅት ዛሬ ነገ ማለት ወደ መሆን ተቀይሮብህ ከሆነ የሆነ ነገር ማድረግ አለብህ ሁሉ ጊዜ ያቀጥክ መኖር የለብህም ወደ ተግባር መሄድ የሚያስፈልጋል አንድ ልማት ማዳበር በህለከ ጊዜ ቁልፉ መደጋጋም ነው እንጂ ፍጹምነት አይደለም የአዲሱን ልማድህን እያንዳንዱን ዝርዝር ሁኔታ መሳል አይተበቅብህ የሚተበቅብህ መሞከርና መተግበር ነው ይህ የሶስተኛው የባህሪ ለውጥ ህግ የመጀመሪያ ትምህርት ነው ጅማሮህን ማግኘት አለብህ አዲስ ልማድ ማዳበር ምን ያህል ጊዜ ይወስዳል يلمات جنبات بحري بديك جموش تنسى يبلته أوتوماتيكي ميهن بتيدتنا عند النجار يبلته بديك جم كوكتر عمره بزيح تكبر زوره يلون بقعد كف بمادر جملكو أو وقع كروني كيران نيورو ساينتيستوش يهن النجار يرجم جزء ينرفع كم جمر وهم long term potential يلوتا يهم كل جزء يمن نادرجو عمراتشن يقرب جزء تكبراتن تمركزو يمي جمر ينرفوش تسسروش مهونو بيان دون دادك كموش متن يهواس دهواس ملئكت كبب بلوشوش يجمرنا ينرف تسسروش تشاتشن يتبقادلو لما جمر عجزي بنيورو ساينتيستو بدونالد هيب بأسراز دن يارباز دن يتبرارو يهونيتا ببزات يهيب هج تبلو نبر يميتاوقو لمعدد مدقاقم بأمراتشن وست قلسي هنا عكالاو لوت اندي فترة درقات كمسالي موزيكا نيوج فايليننا جيتار لمجود عندما يسفلقو تلالون كسكاسيوش وستان يهونو نغر سيلبرام امي بادو يعمراتشو كفل موزيكا نياكالونو سووش بتلي يملكو سفادن يهيساب سووش ديقمو باريتال لابولي امي بادو يعمراتشو كفل يوستان يهو قدسالي اتي امي مسل غراجا نغري نوراتشوات يهم لسليتنا لماوزات مورد امي ديقم كفلنا የዛች ግራጫ መጠን የሚወሰነው ደግሞ ሰውየው በዘርፉ በሚያጠፋው ጊዜ መጠን ነው። ረጅም ጊዜ በሂሳባዊ ስሌት ላይ እድሜውን ያሳለፈ ሰው የሚኖረው ይህ ምልክት ትልቅ ይሆናል። ሳይንቲስቶች በለንደን ውስጥ ያሉ የታክሲ ሹፌሮችን አምሮ ሲያጠኑት ያገኙት ደግሞ በተፈርተኝነት ውስጥ ከፍተኛ ስራ ያለው ሂፖኮምፓስ የተባለው የአምሮ ክፍል ታክሲ ከማይነዱ ሰዎች የበለጠ ሰፊ እንደሆነ ነው። በጣም አስገራሚ ነገር ግን ሹፌሮቹ ስራ ሲያቆሙ ይሄ አምሮ ክፍል መጠኑ ተነክሶ የሚቀንስ መሆኑ ነው። በየጊዜው ለሚደረግ የአካል እንቅስቃሴ ምላሽ እንደሚሰጥ የሰውነት ጡንቻ የአምሮአችን የተለያዩ ክፍሎችም እንደየተግባራቸው እንደሚያገኙት መረጃ ምላሽ ይሰጣሉ። በርግጥ ለማድን በመፍጠር ውስጥ መደጋገም ያለው ጠቀሜታ የታወቀው ኒውሮ ሳይንቲስቶች እንደነዚህ አይነት ነገሮችን ማጥናት ከመጀመራቸው በፊት ነው። እንግሊዛዊ ፍልስፍያ ጆርጅ ኤች ሌዊስ እንዲህ ብሎ ነበር አዲስ ቋንቋ መማር አዲስ የሙዚቃ መሳሪያ መጫወት ወይም አንድን ያልተለመደ እንቅስቃሴ ማድረግ ከባድ የመሆን ስሜት አለው። ምክንያቱም እንደነዚህ አይነት አዳዲስ ስሜቶች የሚያልፉባቸው መንገዶች በሚገባ አልተዘጋጁም። ተደጋጋሚነት ባለው መልኩ ሲሞከር ግን ጥቅሞቹ መንገድ ይከፍታል። ከባድነቱ እየጠፋ ተግባሩ ደግሞ አእምሮ ሌላ ስራ በያዘበት ወቅት እንኳን የሚተገብረው አውቶማቲክ ይሆን ይሄዳል። እናም በዚህ ጉዳይ ላይ የጋራ ስሜትና ሳይንስ ይስማማሉ። ትግግሞሽ የለውጥ አይነት ወይም ፎርም ነው። አንድ ተግባር በተጋገምክ ጊዜ ሁሉ ከዚያ ተግባር በኋላ የተያዘውን የነርቭ ትስስሮች እየለኮስክ ነው። ስለሆነም ትግግሞሽ አንድን ልማድ በማተም ውስጥ አስፈላጊ ከሆኑት ሂደቶች መካከል አንዱ ነው። እዚህም ነው ስለምርጥ ፎቶ ጽንሰ ሐሳብ ሲያወጡነጥኑ ከቆዩት ተማሪዎች በላይ ብዙ ፎቶዎችን ሲያነሱ የነበሩት ተማሪዎች ብዙ ጥሩ ፎቶዎችን ማምጣት የቻሉት የመጀመሪያው ቡድን እንቅስቃሴዎች ውስጥ ናቸው። ሁለተኛው ቡድን ግን ተግባር ውስጥ ነበሩ። ሁሉም ልማዶች የሚያልፉት በተመሳሳይ መንገድ ነው። በጥረት ከመተግበር አውቶማቲክ ባህሪ እስከ መፍጠር የሚደርስ ተመሳሳይ መንገድ ያልፋሉ። ይህ አውቶማቲክ የመሆን ሂደት ደግሞ አውቶማሲቲ ይባላል። አውቶማቲክ የመሆን ሂደት ማለት እያንዳንዷን ሂደት ማሰብ ሳያስፈልግ አንድን ባህሪ የመተግበር ችሎታ ነው። ይሄም ነው ደግሞ ጉዳዩ ንቁ ያልሆነው አእምሮ ሲቆጣጠረው ነው። በስዕላይ መግለጫ መልኩ ብናየው ይህ ሂደት የሚከተለውን ይመስላል። ምስለ መግለጫ የልማድ መስመር በመጀመሪያ ልማድ ከፍተኛ የትግበራ ጥረትንና ተመስጦን ይጠይቃል። ከጥቂት ትግግሞች በኋላ ወይም በቢ ቀለል ቢልም አሁንም ግን መጠነኛ ጥረት ይፈልጋል። በበቂ ትግግሞች ውስጥ ካለፍንበት በኋላ ሲ ግን ልማዱ አውቶማቲክ ይሆናል። ከዚህ ነጥብ የልማድ መስመር በኋላ ባህሪው ያለማሰብ ማደረግ ይችላል። አዲስ ልማድ ተፈጠረ ማለት ነው። ከታች ባለው ግራፍ ደግሞ በየቀኑ የ10 ደቂቃ የእግር ጉዞ ከማድረግን ልማድ የአውቶማቲክነት ሂደት ምን እንደሚመስል ሳይንቲስቶች የደረሱበትን ምስል እናያለን። በቻርቱ ላይ ያሉትን ቅርጾች ሳይንቲስቶች የመማር መታጠፊያዎች ይሏቸዋል። እነዚህም ስለ ባህሪ ለውጥ አንድ ጠቃሚ መረጃ ይሰጡናል። ይሄውም ልማድ የሚፈጠረው በድግግሞች ብዛት እንጂ በጊዜ ብዛት አለመሆኑን ነው። ምስለ መግለጫ بكن ياسر ديكا يغرقزو مدرك ይህ ግራፍ የሚያሳየው በየቀኑ ከቁርስ በኋላ ለ10 ደቂቃ የእግር ጉዞ የማድረግ ልማድን የገነባን ሰው ነው። ግግሞሹ እየጨመረ በሄደ ቁጥር አውቶማቲክ የመሆን ነገሩም በዚያው ልክ ባህሪው መሆን የሚችለውን ያህል ቀላልና አውቶማቲክ እስኪሆን ድረስ እየጨመረ እንደሚሄድ ልብ ይላል። ከዚህ ጋር በተያያዘ በተደጋጋሚ የምሰማው አንድ ጥያቄ አለ። ይሄም አዲስ ልማድን ለመፍጠር ምን ያህል ጊዜ ይወስዳል የሚል ነው። ጥያቄው መሆን የነበረበት ግን አንድ ልማድ ለመፍጠር ምን ያህል ትግግሞሽ ይፈልጋል የሚል ነበር። ይሄኛው ጥያቄ አንድ ባህሪ አውቶማቲክ ልማድ እስኪሆን ድረስ ለምን ያህል ጊዜ መደጋገም አለበት የሚለውን የሚያጠያይቅ ነው። ልማድ ከመፍጠር ጋር በተያያዘ በሂደቱ ውስጥ ስለሚያልፈው ጊዜ ተአመር የሆነ ነገር የለም። 21 ቀናት፣ 30 ቀናት ወይም 300 ቀናት መሆኑ ትርጉም የለውም። ዋናው ወሳኝነት ያለው ነገር ይሄንን ባህሪ የምትደጋገምበት የድግግሞሽ ብዛት ነው። የሆነ ነገር በ30 ቀናት ውስጥ 2 ጊዜ ብቻ ልታደርግ ትችላለህ። በወር ውስጥ 200 ጊዜ ልታደርገው ትችላለህ። እናም ለውጥ የሚፈጠረው የድግግሞሹ መጠን ነው። አሁን ያሉ ልማዶች የተገነቡት በመቶዎች ምናልባትም በሺዎች በሚቆጠሩ ድግግሞሽ ነው። አዲስ ልማድም ተመሳሳይ ድግግሞሽ ይፈልጋል። ባህሪው በአእምሮህ ውስጥ በጽኑ እስኪታተምና የልማድ መስመር እስኪያልፍ ድረስ ውጤታማ የሆኑ በርካታ ሙከራዎችን ማስተባበር አለበት። በተግባር ግን አንድ ባህሪ አውቶማቲክ ለመሆን የሚፈጅበት ጊዜ ብዙ ወሳኝነት የለውም። ዋናው ነገር ለውጥ ለማምጣት ማድረግ ያለብህን ነገር ማድረግህ ነው። ተግባሩ ሙሉ በሙሉ አውቶማቲክ መሆን አለመሆኑ የጎላ ጥቅም የለውም። ልማድን ለማዳበር መጀመሪያ እየደጋገምክ መተግበር ወይም ፕራክቲስ ማድረግ አለበት። ደጋግሞ ለመተግበርና ለመለማመድ የተሻለው መንገድ ደግሞ ሶስተኛውን የባህሪ ለውጥ ህግ መከተል ነው። ቀላል ማድረግ እንዲህ እንደሚቻል በተከታዮቹ መራፎች እናያለን። ማጠቃለያ፣ ሶስተኛው የባህሪ ለውጥ ህግ ቀላል ማድረግ ነው። ውጤታማ የመሆን ሂደት ማቀድ ሳይሆን በተግባር መለማመድ ነው። ወደ ተግባር መግባት ላይ እንጂ እንቅስቃሴ ውስጥ መሆን ላይ አታተኩር። ልማድን ምስረታ አንድ ባህሪ በድግግሞሽ ውስጥ አልፎ የበለጠ አውቶማቲክ ልማድ የሚሆንበት መንገድ ነው። ልማድን በመገንባት ውስጥ ያሳለፍከው ጊዜ ባህሪውን የምትደጋግምበትን ወይም የድግግሞሽን መጠን ያህል ወሳኝነት የለውም። የትንሽ ጥረት ህግ። የአንትሮፖሎጂና የስነ ህይወት ባለሙያ የሆነው ያሬድ ዳያመንድ ገንስ ጀርምስ ኤንድ ስቴል በተሰኘው የሽልማት አሸናፊ በሆነው መጽሐፍ ውስጥ አንድ ቀላል አረፍተ ነገር አስቀምጧል። አረፍተ ነገሩ የተለያዩ አህጉራትን የተለያየ ቅርጽ አላቸው የሚል ነው። በመጀመሪያ እይታ አረፍተ ነገሩ ፍጹም ግልጽና ብዙም ጥቅም የሌለው ይመስላል። በደንብ ሲታይ ግን በሰው ልጅ ባህሪ ላይ ጉልህ ተጽዕኖ እንዳለው መረዳት ይቻላል። የአሜሪካዎቹ ወይም የሰሜን አሜሪካና የደቡብ አሜሪካ ዋና አክሰስ የሚሄደው ከሰሜኑ ወደ ደቡብ ነው። ይህም የሰሜንና የደቡብ አሜሪካ ግዝፈት ወይም ላንድ ማስ ሰፊና ወፍራም ከመሆን ይልቅ ቀጭንና ረጅም እንዲሆን አድርጎታል። የአፍሪካ ሁኔታም ተመሳሳይ ነው። በሌላ መልኩ ደግሞ የአውሮፓ የኤዥያና የመካከለኛው ምስራቅ ግዝፈት ወይም ላንድ ማስ የነዚህ ተቃራኒ የምስራቅ ምዕራብ ይዘት ያለው ነው። እንደ ዳይመንድ አባባል ይህ የቅርጽ ልዩነት ለረጅም ዘመናት በግብርና መስፋፋት ላይ ከፍተኛ ተጽዕኖ አሳድሯል። ግብርና በዓለም ላይ መስፋፋት ሲጀምር ገበሬዎች በሰሜን ደቡብ ከመስፋት ይልቅ በምስራቅ ምዕራብ መስፋፋት ይቀላቸው ነበር። ይህ የሆነበት ዋነኛው ምክንያት ደግሞ ተመሳሳይ ከፍታ ወይም ላቲቲዩድ ያላቸው ቦታዎች ተመሳሳይ የአየር ሁኔታ፣ ተመሳሳይ ፀሐይ፣ ተመሳሳይ ዝናብና ተመሳሳይ የወቅቶች መቀያየር ያላቸው በመሆኑ ነው። እነዚህ ሁኔታዎች በአንድ ላይ በአውሮፓና በኤዥያ ያሉ ገበሬዎች ሰብሎችን ማላመድና ከፈረንሳይ እስከ ቻይና ባለው የተዘረጋ መሬት ማሳደግ እንዲችሉ አድርጓቸዋል። ምስላዊ መግለጫ፣ የሰው ባህሪ ቅርጽ። የአውሮፓና የኤዥያ ዋና አክሲስ ከምስራቅ ምዕራብ የተዘረጋ ነው። አሜሪካዎቹና የአፍሪካ አክሲስ የተዘረጉት ግን ከሰሜን ደቡብ ነው። ይህ ደግሞ በአውሮፓና በኤዥያ ከሚሆነው በላይ ከፍተኛ የአየር ንብረት ልዩነት በአፍሪካና በአሜሪካኖቹ የተለያየ ክፍሎች ውስጥ እንዲኖር አድርጓል። በዚህም የተነሳ ግብርና በሌሎች አካባቢዎች ከሚስፋፋበት ፍጥነት እጥፍ በአውሮፓና በኤዥያ እንዲስፋፋ ሆኗል። በዚህ መንገድ በሺዎች የሚቆጠሩ ዘመናት ውስጥ እንኳን የገበሬዎቹ ባህሪ በአካባቢው ውስጥ በሚኖሩ የአየር ንብረት ለውጥ የተገደበ ነው። በንጽጽር ከምስራቅ ምዕራብ ስንጓዝ ከሚገጥመን የአየር ንብረት ልዩነት ይልቅ ከሰሜን ደቡብ ስንጓዝ የምናየው የአየር ንብረት ልዩነት ይበልጣል። በካናዳና በፍሎሪዳ መካከል ያለውን የአየር ልዩነት አስበው። በዓለም ላይ አንደኛ የምትባለው የተዋጣለህ ገበሬ ልትሆን ትችላለህ። ይህ ጉብዝና ግን የፍሎሪዳን ብርቱካን በካናዳ ማሳደግ እንድትችል ያደርጋል። በዚህ በበጋ ወቅት በረዶ ያፈር ምትክ ይሆንልሃል። በሰሜን ደቡብ መስመር አዝመራዎችን ለማስፋፋት ገበሬዎች አየር በተቀያየረ ቁጥር ለየቦታው የሚስማሙ ዝርያዎች ሊኖራቸው ይገባል። በዚህ የተነሳ ግብርና በአሜሪካዊም በሰሜን ደቡብ ከተስፋፋበት ፍጥነት ከ2 እስከ 3 እጥፍ በሚሆን ፍጥነት በአውሮፓና በኤዥያዊም ምስራቅ ምዕራብ ተስፋፍቷል። ይህች ትንሽ ልዩነት በረጅም ጊዜ ሂደት ውስጥ ትልቅ ልዩነት መፍጠር ቻለች። የምግብ ሰብሎች እንደ ልብ መመረታቸው የህዝብ ቁጥር በፍጥነት እንዲጨምር አደረገ። ህዝቡ እየበዛ በሄደ ቁጥር ደግሞ አካባቢዎች በቴክኖሎጂያዊ እድገትና በውትድርናው ዘርፍም እየተመነደጉ ሄዱ። በዚህ መልኩ በጥቂት መጠን የጀመረችው ልዩነት ትልቅ ትርጉም ያላቸው መለያየቶችን አመጣች። ይህ የግብርና መስፋፋት ለሶስተኛው የባህሪ ለውጥ ህግ ዓለም አቀፍ ምሳሌ መስጠት የቻለ ነው። የተለመደው አስተሳሰብ ለባህሪ ለውጥ ወሳኝ የሆነው ነገር ተነሳሽነት ወይ ሞቲቬሽን እንደሆነ ነው። ምናልባት አንድ ነገር ለማድረግ እውነተኛ ፍላጎት ካለህ ታሳካዋለህ የሚል፣ እውነታው ግን እውነተኛ ተነሳሽነት ወይ ሞቲቬሽን ሰነፍ ለመሆንና የተመቸን ነገር ብቻ ለማድረግ ነው። ይህ የሞኝ ንግግር ሊመስልህ ይችላል፣ ግን እውነት ነው። ኃይል ወይም ኢነርጂ እንቁ ነገር ነው። አእምሮአችን ደግሞ እድሉን ባገኘ ቁጥር ዝም ብሎ ይቀይረዋል። ትንሽ ድጋም ብቻ የሚፈልገውን ነገር መከተል የሰው ልጅ ተፈጥሮ ነው። ሰዎች ከሁለት ተመሳሳይ ነገሮች መካከል ሲመርጡ የሚመርጡት ትንሽ ድጋም የሚጠይቀውን ነው። ለምሳሌ ቅድም ባየነው ሁኔታ ግብርናን ከሰሜን ወደ ደቡብ ከማስፋፋት አንፃር ከምስራቅ ወደ ምዕራብ ማስፋፋት የሚጠይቀው ድካም ያነሰ ነው። በመምረጥ ሂደት ውስጥ እናደርጋቸው ከምንችላቸው በርካታ ተግባራት መካከል ጎልቶ የሚታየው ዝቅተኛ ድካም የሚፈልገውን ነገር መለየት ነው። በተፈጥሯችን ተነሳሽነታችን ወይም ሞቲቬሽን ቀላል የሆነውን ነገር ለመስራት ነው። እያንዳንዳችን ተግባር የሆነ ያህል ኃይል ይፈልጋሉ። አንድ ተግባር የሚፈልገው ኃይል ከፍ እያለ በሄደ ቁጥር የመከናወን እድሉ እየቀጨጨ ይሄዳል። ዓላማ በቀን 100 ፑሽአፖችን መስራት ከሆነ ይህ ብዙ ጉልበት የሚፈልግ ተግባር ነው። በመጀመሪያ አካባቢ ከፍተኛ ተነሳሽነትና ሞቲቬሽን ፍላጎት ስለሚኖር በወኔ ይጀምራል። ከጥቂት ቀናት በኋላ ግን ይሄ ወኔ መጥነን አይቀር። በሌላ ሁኔታ ግን በቀን አንድ ፑሽአፕ መስራት ምንም ኃይል አይፈልግም የሚባል ተግባር ነው። በዚህ ደረጃ ቀላል የሆነን ተግባር ደግሞ ጀምረህ እንዳታቋርጥ የሚያደርግህ ፈተና አይኖርም። ትጀምራለህ፣ በቀላሉ መቀጠል ትችላለህ። በየቀኑ የምታደርጋቸውን ነገሮች አስብ። ምን ያህል በውስን ተነሳሽነት የሚሰሩ ነገሮች እንደሆኑ ታያለህ። ስልክ እንደ መነካካት፣ ቴሌቪዥን እንደ ማየትና ማህበራዊ ሚዲያ እንደ መጠቀም ያሉ ልማዶች ብዙ ጊዜ የሚወስዱብህ ያለምንም ጥረት በሚባል ደረጃ ሊሰሩ የሚችሉ ነገሮች በመሆናቸው ነው። በተጨባጭ ልማዶቻችን የምንፈልጋቸውን ነገሮች ስናደርግ የምናልፋቸው መሰናክሎች ናቸው ማለት እንችላለን። የተስተካከለ ሰውነት እንዲኖርህ የምትፈልግ ከሆነ እንቅስቃሴ የመስራት እንቅፋትን ማለፍ አለብህ። የተረጋጋ ስሜት እንዲኖርህ የምትፈልግ ከሆነ ሜዲቴት ማድረግ አለብህ ወዘተ። የምንፈልገው ነገር ልማዱን ራሱ አይደለም፣ የምንፈልገው ነገር ልማዱን የሚያስገኝልንን ውጤት ነው። አንድ ልማድ ከባድ ከሆነብህ፣ መሰናክሉ ከባድ ከሆነ በአንተና በምትፈልገው ውጤት መካከለኛ ከፍተኛ ፍጭት ወይም ፍሪክሽን ይኖራል ማለት ነው። የማትወደው በመሰለህ ጊዜም ጭምር መተግበር ትችል ዘንድ ልማዶችን ቀላል ማድረግ አለብህ። ለዚህ ነው ጥሩ ልማዶችን ለመተግበር ምቹ ባደረካቸው ቁጥር ስትደጋግማቸው ቀላል ይሆኑልሃል። ከይቅርታ ጋር እንደዚህ አይነት ምርጥ መጽሐፎች እንዲደርሱ ሰብስክራይብ፣ ላይክ እንዲሁም ሐሳብ አስተያየቱን ኮሜንት ላይ ይጻፉልን። ተቃራኒውን እያደረግ በምትመልስበት ቅጽበት እየተባለው ሁላችንም እንዲህ ሰነፍ ከሆነን እንደ ልጅ ማሳደግና ቢዝነስ እንደመመስረት ያሉ ከባባድ ነገሮችን እንዴት ነው የምንሰራው? ከባባድ ነገሮችን መስራት መቻለ እሙን ነው። ችግሩ ግን አንዳንድ ቀን ይህን ከባድ ስራ እየሰራህ እንደሆነ ቢሰማህም አንዳንድ ቀን ደግሞ ተስፋ እስከ መቁረጥ ድረስ ሊሰማህ መቻሉ ነው። ሕይወት በተፈጥሮ የምትወረወርብህን መሰናክሎች ለመወጣት ይቻልህ ዘንድ በከባባት ጊዜያትህ ወቅት ባንተ በኩል የሚሰሩ በርካታ ነገሮችንም በቻልከው መጠን ማሳለፍ አለብህ። የሚፈጠረው ፍትጊያ አነስ ያለ በሆነ ቁጥር የተሻለው ጠንካራው አንተነትህ የመውጣት እድል ይስፋፋል። ሐሳቡ በረጅም ጊዜ ዋጋ የሚከፍልህን ነገር የመስራቱን ሂደት በቻልከው መጠን ቀላል ማድረግ ነው። በስንሽ ጥረት ትልቅ ውጤት ማምጣት። ውሃ በጎማ ስበህ የግቢህን አትክልቶች እያጠጣህ ነው እንበል። ጎማ መሃል ላይ ሲታጠፍ ምን እንደሚሆን አስብ። የተወሰነ ውሃ ያሳልፋል፣ በበቂ ሁኔታ ግን አያሳልፍም። በጎማ ውስጥ የሚያልፈውን የውሃ መጠን ለመጨመር ሁለት አማራጮች አሉ። የመጀመሪያው ውሃን በደንብ በመክፈት ገፍቶ እንዲሄድ ማድረግ ነው። ሁለተኛው ግን ጎማው የታጠፈበትን ቦታ በመዘርጋት ውሃው በተፈጥሯዊ ፍሰቱ እንዲሄድ ማድረግ ነው። በከባባት ልማዶች ውስጥ ተነሳሽነትህ ወይም ሞቲቬሽን ከፍ እንዳለ እንዲዘልቅ ማድረግ በታጠፈው ጎማ ውስጥ ውሃው እንዲያልፍ ማድረግ ነው። ልታደርገው ትችላለህ፣ ግን ብዙ ድካምና ጥረት ይፈልጋል። ከዚያ ውጪ በህይወትህ ውስጥ ከፍተኛ ጥረት ይፈጥርብሃል። ህይወትን ቀላል ወይም ሲምፕል ኤንድ ኢዚ ማድረግ ደግሞ የጎማውን እጥፋት እንደማስወገድ ነው። በዚህ መንገድ ህይወትህ ውስጥ የሚፈጠረውን ፍትጊያ ከመቋቋም ይልቅ የፍትጊያውን መነሻ ትቀንሰዋለህ። ከልማዶችህ ጋር የሚኖረውን ፍትጊያ ከመቀነሻ መንገዶች መካከል አንዱ አካባቢን ዲዛይን ማድረግ መለማመድ ነው። አካባቢን ዲዛይን ማድረግ ፍንጮችን የበለጠ ግልጽ የማድረግ ስልት እንደሆነ በምዕራፍ 6 ስር ተመልክተናል። በዚያው አይነት ተግባሮችን ቀላል ለማድረግ ይህንኑ ስልት መጠቀም ትችላለህ። ለምሳሌ አንድን አዲስ ልማት የድጋር መተግበር እንዳለበት ስትወሰን የምትመርጠው ቦታ ከሌሎች የየዕለት ልማዶች ጋር የተያያዘ ቦታ ቢሆን ይመከራል። በህይወትህ መስመር ውስጥ ከገቡ ልማዶችን መገንባት ቀላል ይሆናል። ምጽዋት የመስጠት ልማድ ማዳበር ከፈለክ ይህንን ልማድ ለማዳበር የተሻለ የሚሆነው የሥራ ቦታ በቤተክርስቲያን ወይም በመስጂድ ላይ አልፎ የሚሄድ ሲሆን ነው። ማድረግ የምትፈልገውን ነገር የምታደርግበት ቦታ በህይወት መንገዶችህ ላይ ከሆነ የመላመድ እድሉ ቀላል ነው። በእርግጥም ከሁሉም ውጤታማ የሆኑ ፍጅትን የመቀነሻ መንገድ በቤትህ ወይም በቢሮ ውስጥ ማድረግ ነው። ብዙውን ጊዜ ልማዶችህን ከፍተኛ ፍጭት ወይም ፍሪክሽን በሚፈጠር አካባቢ ውስጥ ስንጀምር እናገኛለን። ጫጫታ በበዛበት ክፍል ውስጥ መጽሐፍ ማንበብን ልማድ ማድረግ እንፈልጋለን። በቀን 2 ፑሽአፕ ሳንሰራ በቀን 40 ፑሽአፕ መስራት እናቅዳለን። እንደዚህ መሆን የለበትም። ወደ ኋላ የሚመልሱን የፍትጊያ ነጥቦች ማስወገድ እንችላለን። ይህ የጃፓን ኤሌክትሮኒክስ አምራቾች በ1970ዎቹ ማድረግ የጀመሩት ነገር ነው። በኒውዮርክ በታተመና Better All the Time የሚል ርዕስ በተሰጠው አንድ ጽሑፍ ላይ ጄምስ ስሮኪ እንዲህ ጽፏል። የጃፓን ፋብሪካዎች ትኩረት ያደረጉበት ነገር ቢኖር በኋላ ማምረትን መማር ወይም ለርን ፕሮዳክሽን ተብሎ የታወቀውን ነገር ነው። ይህ በማምረት ሂደት ውስጥ ያለማቋረጥ ተረፈ ቆሻሻዎችንና ምርቶችን ማስወገድና የሥራና የማምረቻ ቦታዎችን እንደገና በተገቢው መንገድ ዲዛይን ማድረግን የሚያጠቃልል አሰራር ነው። እንደዚህ በማድረግ ሰራተኞች ቁሶቻቸው ጋር ለመድረስ ጊዜ እንዲያባክኑ ማድረግ ይቻላል። በውጤቱ የጃፓን ፋብሪካዎች ከአሜሪካ ፋብሪካዎች የተሻለ ፈጣን ወይም ኤፊሺየንትና አስተማማኝ ወይም ሪላያብል እንዲሆኑ አደረገ። በ1974 አሜሪካ ሰራሽ ለሆኑ ቴሌቪዥኖች በደንበኞች የሚደወለው የጥገና ፈላጊዎች ስልክ ለጃፓኖች ከሚደወለው ከ5 እጥፍ በላይ ነበር። በ1979 አሜሪካኖቹ አንድን ምርት ለመገጣጠም የሚፈልግባቸው ጊዜ ጃፓኖቹ ያንኑ ምርት ለመገጣጠም የሚወስድባቸውን ጊዜ 3 እጥፍ ነበር። እኔ ይህንን ስልት በመቀነስ መጨመር ወይም አዲሽን ባይ ሰብስትራክሽን ብለው መርጣለሁ። የጃፓን ካምፓኒዎች በማምረት ሂደት ውስጥ ያሉ እያንዳንዳቸውን ፍትጊያዎች በማየት አስወግዷቸዋል። የሚባክኑ ጥረቶችን በቀነሱ ቁጥር ደንበኛና ገቢ መጨመር ቻሉ። እኛም ኃይላችንንና ጉልበታችንን የሚበሉብንን የፍትጊያ ነጥቦች ስንቀንስ በትንሽ ጥረት ብዙ ውጤት ማምጣት እንችላለን። ልማዶችን የሚፈጥሩ አብዛኞቹን ምርቶች ብታያቸው እነዚህ ምርቶች ከሚያደርጓቸው ነገሮች መካከል ዋናው ከህይወትህ ውስጥ ፍትጊያዎችን ማስወገድ ነው። አጭር የጽሑፍ መልእክት መላክ በኢሜል ወይም በፖስታ የመላክን ፍትጊያ ይቀንሳል። በማህበራዊ ሚዲያ ማውራት፣ በአካል ሄዶ ማሽኮርመምን ይቀንሳል ወዘተ። የጃፓን የቴሌቪዥን አምራቾች የሚባክኑ እንቅስቃሴዎችን ለመቀነስ የማምረቻ አካባቢያቸውንና እንደገና ዲዛይን እንዳደረጉት ሁሉ ውጤታማ ድርጅቶችም የምርት ስልታቸውን ደረጃዎችን ብዛት በተቻለ መጠን በመቀነስ አሰራራቸውን አዘመኑ ወይም አውቶሜት አደረጉ በየፎርሞቹ ያሉትን የሚሙሉ ነገሮች ቀነሱ ደምቦች በሚገባቸው ቀላል መተግበሪያዎች ማዘዝ እንዲችሉ አደረጉ የመጀመሪያው ቮይስ አክቲቬትድ ስፒከር ወደ ገበያ ወጣ ጊዜ ጓደኛዬን ስለዚህ ምርት ምንን እንደወደደው ጠየቁት ምን አለኝ ሙዚቃዎች ለማጫወት ቀላል መሆኑ ስልክ አውጥቶ መተግበሪያ ከፍቶ ከማዘዝ ይልቅ ሙዚቃ ተጫውት የሚለውን በመጫን ብቻ እንዲያጫውት ሆኖ የተሰራ መሆኑን ትልቅ ቦታ ሰጥቶት ነበር በእርግጥ ከጥቂት አመታት ቀደም ብሎ በርካታ ሙዚቃዎችን እየቀያየሩ ማጫወት ፍትጊያ የሌለበት ተግባር ነበር በጥቂት አመታት ግን ነገሩ ተቀየረ ቢዝነስ ተመሳሳይ ውጤትን ቀላል በሆነ መንገድ የማቅረብ ማለቅ የሌለው ውደት ነው የሚባለው ለዚህ ነው እንደነዚህ አይነት ስልቶች በመንግስታት ደረጃም ውጤታማ በሆነ ሁኔታ ጥቅም ላይ ውለዋል የእንግሊዝ መንግስት ከግብር የሚሰበስበውን ገቢ ማሳደግ ሲፈልግ ግብር ከፋዮች የግብር ፎርሙን ወደሚያገኙበት ሊንክ ከመምራት ይልቅ ገና ሲገቡ በቀጥታ እንዲያገኙ ተደረገ ይችን አንድ ደረጃ ከተቀላላ ሂደቱ ላይ መቀነሱ ተደራሾችን ከ19.2 ወደ 23.4 ከፍ እንዲሉ ማድረግ ቻለ እንደ እንግሊዝ ባለ ትልቅ ሀገር ውስጥ ይህ የምጣኔ ለውጥ በጣም ብዙ ሚሊዮን ብርን የሚያመጣ ዋናው ሐሳብ የነበረው ትክክለኛውን ነገር መስራት ቀላል የሚሆንበትን አካባቢ መፍጠር ነው ጥሩ ልማዶችን በመገንባት ሂደት አብዛኞቹ ፍልሚያዎች የሚመጡት ከጥሩ ልማዳችን ጋር የተያዙ ፍትጊያዎችን በመቀነስና ከመጥፎ ልማዶች ጋር የተያዙ ፍትጊያዎችን በመጨመር ሂደት ውስጥ ነው አካባቢ ለቀጣይ ተግባር እንዲሆን አድርጎ ማስተካከል ኦዝዋልድ ኒኮልስ የናቼስ ሚሲሲፒ የኢንፎርሜሽን ቴክኖሎጂ ዴቨሎፐር ነው ይህ ሰው አካባቢውን ማዝዳትን ጥቅም በአግባቡ የተረዳ ሰው ነው ኒኮልስ የሞተው ክፍልን ማስተካከል ወይም ሪሴቲንግ ዘ ሩም ባለው ስልቱ መሰረት በሚተገብረው የማዝዳት ልማድ ውስጥ ሆኖ ነው ለምሳሌ ሁልጊዜ ቴሌቪዥን አይቶ ሲያበቃ ሪሞቱን በቲቪ ስታንዱ ላይ በስርዓቱ ያስቀምጣል የሶፋ ትራሶችን መስተካከላል ቆሻሻውን ገልብጦ የቆሻሻ ቅርጫቱን ያጸዳል ከመኪናው ሲወርድ በመኪናው ውስጥ ያሉትን ቆሻሻዎች ሁሉ አውጥቶ ወደ መንገድ ዳር ቅርጫት ይጨምራል ሻወር ሲወስድ ሻወሩ እስኪሞቅ ሽንት ቤቱን ይወለውላል እሱ ራሱ እንዳስቀመጠው ሽንት ቤት ለማጽዳት ትክክለኛው ጊዜ ሻወር ወስደ ራስን ከማጽዳት በፊት ነው አንድ ነገር ሰርቶ ከጨረሰ በኋላ ቦታውን በማጽዳት ውስጥ የነበረው ዓላማ ንጹህ እንዲሆን ለማድረግ አይደለም ተከታይ ተግባር ለማዘጋጀት እንጂ ሁሉም ነገሮች ተስተካክለው የተቀመጡበት ክፍል ውስጥ ገባ ይላል ኒኮልስ ይህንን ነገር በየቀኑ በሁሉም ክፍሎች ስለማደርገው ሁሉንም ነገሮች በጥሩ ቅርጽ አገኛቸዋል ሰዎች ጠንክሬ የምሰራ ይመስላቸዋል እኔ ግን ስንፍናዬ ነው የሚታየኝ እኔ ግን ለነገ ስራዬ ቀድሜ ዛሬ የምሰንፍ ሰው ነኝ አንድን ቦታ ለታለመለት ዓላማ ስታደራጅ ለቀጣይ ስራ ቀድመህ እያስተካከልክ ነው ለምሳሌ ሚስቴ አስቀድሞ የተዘጋጁ ፖስት ካርዶችን በየመልካቸው ሰደራ የማስቀመጥ ልማድ አላት ከዚያ አስፈላጊ ሲሆን በቀላሉ መጀረጥ አድርጋ ትሰጣለች ለሰርግ ለልደት ለምርቃት ወዘተ እናም ካርድን አስተዋጽኦ በመላክ ድንቅ ችሎታ አላት ምክንያቱም ይህንን ነገር የማድረግን ፍጭት በስልት አንሳንሷለች እኔ ግን ለአመታት የሷ ተቃራኒ ነበርኩ አንድ ጓደኛዬ ሲወልድ ካርድ ልክለታለሁ ላለው ግን ረሳውና እንደገና የማስተዋወስ ከረፈደ በኋላ ልማዱን ማምጣት ቀላል አልሆነልኝም ነበር አካባቢ ለቀጣይ ጥቅም እንዲመች አድርገን ማስተካከል የምትችልባቸው በርካታ መንገዶች አሉ ጧት ቁርስ መስራት የምትፈልግ ከሆነ ማታ የሚያስፈልጉ ነገሮች ቦታ ሲይዝ ጧት ስትነሳ ቁርስ መስራት ቀላል ይሆንልሃል መሳል ተፈልጋለህ እርሳስህን እስክሪፕቶህን ማስታወሻ ደብተርህንና የመሳያ ቁሳቁሶችን በጠረጴዛ ላይ አስተካክለህ አስቀምጥ ጧት እንቅስቃሴ መስራት ተፈልጋለህ ከመተኛት በፊት የስፖርት ስቆችን አስተካክለህ ጥሩ ቦታ አስቀምጥ አመጋገብህን ማስተካከል ተፈልጋለህ አትክልትና ፍራፍሬዎችን ገዛስተህ ቤት አስቀምጥ እንደነዚህ አይነት ስልቶች ጥሩ ልማዶችን በትንሽ ወይም በመጠነኛ ድካም ለማዳበር የሚጠቅሙ መንገዶች ናቸው ይህንን አካባቢን የማስተካከል መርህ መጥፎ ልማዶችን ለማጥፋትም ልትጠቀምበት ትችላለህ ለረጅም ሰዓታት ቴሌቪዥን ላይ የማፍጠጥ መጥፎ ልማድ አስቸግሮ ከሆነ ሁልጊዜ አይተህ ስታበቃ ሶኬቶችን ነቃቅለህ አስቀምጥ ከዚያም በጣም በጥብቅ የምትፈልገው ፕሮግራም ሲመጣ ብቻ ስካክተህ ታያለህ እንዲህ አይነት እንቅፋቶችን መፍጠር መጥፎ ልማዶችን ለማስወገድ የሚያስፈልገውን ፍትጊያ ያቀርቡልሃል ይህ ካልጠቀመህ ደግሞ አንድ እርምጃ ገፋ ማድረግ ትችላለህ ሁልጊዜ ቴሌቪዥን አይተ ስታበቃ ሰውኬቶቹን ከመነካከት በተጨማሪ የሪሞቶቹን ባትሪ አውጥተህ አስቀምጣቸው። ይህንን እንደገና አስተካክሎ መጠቀም ተጨማሪ ድካም ስለሚፈጠር ላለማየት ያበረታታል። በዚህም ማቆም የማትችል ከሆነ ግን ቴሌቪዥንህን ከመኝታ ክፍል አስወጣና ሌላ ቦታ አድርገው። ተጠቅመህ ስትጨርስም ከላይ እንዳልነው አድርግና ቆልፈው። ይህንን ሁሉ አስተካክለህ የምትጠቀመው በጣም አስፈላጊ ሲሆን ብቻ ይሆናል። አንድ ነገር ለማድረግ የሚያጋጥመህ ፍጭት ከፍ ያለ እየሆነ በሄደ ቁጥር ነገሩ ልማድ የመሆን እድሉ እየጠበበ ይሄዳል። እኔ ለምሳሌ ከቻልኩኝ እስከ ምሳ ሰዓት ድረስ ስልኬን የማስቀምጠው እኔ ከምሰራበት ክፍል ውጭ ነው። አጠገቤ ከሆነ በቂ ምክንያት ሳይኖረኝ ጭምር ስልኬን መነካካት አይቀርም። በሌላ ክፍል ውስጥ ከሆነ ግን ከነጭራሹም ተዝ የሚለኝ አንዳንድ ጊዜ ብቻ ነው። ያለ ምክንያት ሄጄ ላምጣው ብልም የምጋፈጠው ፍጭት ከፍ ያለ ነው። በዚህም የተነሳ በየቀኑ ያለመረበሽ የምሰራባቸው ቢያንስ 4 ሰዓታት ይኖሩኛል ማለት ነው። ስልክህ በሌላ ክፍል ማስቀመጥ የማይመስል ከሆነ ደግሞ አጠገቤ ያለው ሰው ስልክህን ለሰዓት እንዲደብቅልህ ስጠው። የሥራ ባልደረባህም ቢሆን ስልክህን ጧት ወስዶ ምሳ ሰዓት እንዲመልስልህ መጠየቅ ትችላለህ። አንድን የማይፈልግ ባህሪ ለማስወገድ የሚያስፈልገው የፍትጊያ መጠን አነስተኛነት አስደናቂ ነው። ቢራውን በቀላሉ በማይታየኝ ቦታ ከፍሪጁ ጀርባ ካደረኩት የምጠጣው የቢራ መጠን ትንሽ ይሆናል። የማህበራዊ ሚዲያ መተግበሪያዎችን ከስልኬ ካጠፋው አዳዲስ መተግበሪያዎችን አውርጄ እንደገና መጠቀም እስከጀምር ድረስ ቢያንስ 1 ሳምንት ተቆያለሁ። በእርግጥ እነዚህ ቴክኒኮች ተለቅ ይያሉ እውነተኛ ልማዶችን ለማስወገድ ላይሆኑን ይችላሉ። ለአብዛኞቻችን ግን መጠነኛ ፍጭት መጥፎ ልማድን በመተውና ጥሩ ልማድን በመያዝ መካከል ያለው ልዩነት ሊሆን ይችላል። እንደነዚህ አይነት በርካታ አጥቃቅን ጥራቶችን ማድረግ በህይወት ላይ የሚኖረውን ድምር ውጤት አስበው። እንደግልም እንደውላጅም እንዳሰልጣኝም እንደመሪም የባህሪ ለውጥን ለማምጣት እየጣርን ከሆነ ትክክለኛውን ነገር ለመስራት ቀላል የሚሆንበት አካባቢ እንዴት መፍጠር እንችላለን ብለን ራሳችንን መጠየቅ አለብን። በዚህ መሰረት በጣም አስፈላጊ የሆኑትን ነገሮች በጣም ቀላል የሚያደርግልህን አካባቢ ፍጠር። ማጠቃለያ የሰው ልጅ ባህሪ የትንሽ ጥረት ግን ከተላል። ምርጫ በመንመርጥ ጊዜ የምናዘነብለው ብዙ ድካም የማይፈልገውን ነገር ወደ መምረጥ ነው። ትክክለኛውን ነገር ለማድረግ ቀላል የሚያደርግልህን አካባቢ በሻልከው መጠን ስራ። ከጥሩ ባህሪያት ጋር የተያዙ ፍጭቶችን ቀንስ። ፍጭት ሲቀንስ ልማድ ቀላል ይሆናል። ከመጥፎ ልማድ ጋር የተያዙ ፍጭቶችን ከፍ አድርግ። ፍጭት ሲጨመር ልማድ ከባድ ይሆናል። አካባቢህን ለቀጣይ ስራዎች በሚመች መልኩ አስተካክል። የ2 ደቂቃ ህጎችን በመጠቀም ዛሬ ነገ ማለስን ማስወገድ። ትዊላ ታርፕ ከዘመናዊ ዳንሰኞች ኮሪዮግራፈሮች መካከል የምትጠቀስ ሴት ናት። ይህች ሴት በ1992 ጂነስ ግራንድ ተብሎ የሚታወቀውን የማስተር ሼልኦፕን ተሸልማለች። ከእድሜዋ አብዛኛውን ክፍል የፈጀችውም በዓለም ዙሪያ እየተዘዋወረች ስራዎቿን በማሳየት ነው። ታዲያ ይህች ሴት የአብዛኞቹን ስራዎቿን ውለታ ለልማዶች ትሰጣለች። እያንዳንዷ ቀኔን የሚጀምረው በልማዳዊ ስነ ስርዓት ወይም ሪቹዋል ነው ትላለች። 11 ሰዓት ተኩል እነሳለሁ፣ የልምምድ ልብሶችን ለብሳለሁ፣ ከዚያ ከቤት ወጣና ታክሲ ጠራለሁ። የታክሲ ሹፌር ለ2 ሰዓታት እንቅስቃሴን ወደምሰራበት የፓምፒንግ አይረን ጂም እንዲወስደኝ ነግረዋለሁ። ይህ ልማዳዊ ስነ ስርዓቴ በጂም ውስጥ የማደርገው የማሟሟቂያ እንቅስቃሴ አይደለም፣ ታክሲው ራሱ ነው። ልክ ለሹፌሩ የሚወስደኝ ቦታ ስነግረው ይህንን ስነ ስርዓቴን ጨርሻለሁ። ይህ ሲታይ ቀላል የሚመስል ተግባር ነው። በየቀኑ ተመሳሳይ በሆነ መንገድ እየተደጋገሙ ማድረግ ግን ልማድ እንዲሆን ያደርገዋል። ደጋግሞ በማድረግ ቀላል ማድረግ። ይህ የበለጠ ሲለመድ የመርሳት ወይም በሌላ መንገድ የሚሄድን ነገር ያስቀራል። ይህ በመደጋገማቸው ነገሮች ጥርቅም ውስጥ አንዱ ሳደርጋቸው ብዙ ማሰብን ከማይጠይቁኝ ነገሮች ዝርዝርም ውስጥ አንዱ ነው። በየቀኑ ጧት ታክሲ መጥራት እዚህ ግባ የማይባል ተግባር ነው። ይሁን እንጂ ለ3ኛው የባህሪ ለውጥ ህግ ትልቅ ማሳያ መሆን ይችላል። ተመራማሪዎች እንደሚሉት በቀን ውስጥ ከምናደርጋቸው ነገሮች መካከል ከ40 እስከ 50% የሚሆኑት የምናደርጋቸው በልማድ ነው። ይህ ቁጥሩ በራሱ ትልቅ ነው። የልማድ እውነተኛ ተጽዕኖ ግን ከዚህም በላይ ነው። ልማዶች ቀጥሎ የሚመጣውን የንቁነት ውሳኔ የሚወስኑ አውቶማቲክ የሆኑ ምርጫዎች ናቸው። ልማድ በጥቂት ሴኮንዶች ውስጥ ተተግብሮ ያልቃል። ከዚያ በኋላ ለሰዓታት ወይም ለደቂቃዎች የሚሆን ተግባር ግን ይወስናል። በእያንዳንዱ ቀን ጠዋት የምትፈጥርና ቀሪ ቀናችንን ሙሉ ቅርጽ የምታስይዝ ያፍታ ቀዝበታለች። ለምሳሌ ለኔና ለሚስቴ ልብስ መቀየር ወደ ጂም ከመሄድና ቤታችን ውስጥ ሶፋ ላይ ሆነን ዘና ከማለት መካከል የምንመርጥበት ወሳኝ ልማድ ናት። ልክ ልብሱን ስንቀይር ጂም መሄዳችን እንደሆነ እርግጠኛ ሆናለሁ። ከዚህ በኋላ የሚመጡት እንደ ወደ ጂም ቤቱ መንዳትና ምንሰራውን እንቅስቃሴ መምረጥ ያሉ ተግባራት ቀላል ምርጫዎች ይሆናሉ። አንድ ጊዜ የመጀመሪያውን እርምጃ ከሄድኩ ማለት በየቀኑ ከአቅማችን በላይ ተጽዕኖ የሚፈጥሩ በርካታ ቅጽበቶች አሉ። እኔ እነዚህን ቅጽበቶች ወሳኝ ቅጽበቶች ወይም decisive moment እላቸዋለሁ። ውጪ በመብላትና ቤት ሰርቶ በመብላት መካከል የምትወስንበት ቅጽበት፣ መኪናን ከመንዳትና በብስክሌት ከመሄድ የምትመርጥበት ቅጽበት፣ የቤት ስራን በመስራትና ጌም በመጫወት መካከል የምትመርጥበት ቅጽበት። እነዚህ ምርጫዎች በመንገድ ላይ እንዳሉ መንታ መንገድ መገንጠያዎች ናቸው። ወሳኝ ቅጽበቶች መስላዊ መግለጫ ብዙውን ጊዜ በጥሩ ቀንና በመጥፎ ቀን መካከል ያለው ልዩነት በወሳኝ ቅጽበቶች ላይ የምናደርጋቸው የጥቂት ውጤታማና ጤነኛ ምርጫዎች ውጤት ነው። እያንዳንዳቸው እንደ መንታ መንገዶች ናቸው። እያንዳንዳቸው ምርጫዎቻችን ቀኑን ሙሉ በተለያየ መንገዶች እየመሩ የተለያዩ ውጤቶች ላይ ያደርሱልናልና። ወሳኝ ቅጽበቶች ለወደፊት አንተነትህ ያሉ አማራጮች ያስቀምጡልሃል። ለምሳሌ ወደ ሬስቶራንት መሄድ ወሳኝ ቅጽበት ነው፣ ምክንያቱም የምትበላውን ራት ምንነት ይወስናል። በቴክኒክ ደረጃ የምታዘውን ምግብ መምረጥ ባንተ ቁጥጥር ስር ነው። ሰፋ አድርገን ስናየው ግን ልታዝ የምትችለው ምግብ ሜኑ ላይ እስካለ ድረስ ብቻ ነው። ሌላም ጋር ስትሄድ እንደዚያው ሁሉ ስለሆነ ምርጫዎች በሚገኙበት ነገሮች የተገደበ ነው። ይህ ማለት ደግሞ የምግብ ምርጫ ሆቴል ለመብላት በመረጥክበት ምርጫ የተወሰነ ይሆናል ማለት ነው። እኛ ልማዶቻችንን በሚመሩ መንገዶችና በሚያደርሱን መዳረሻዎች የተወሰነን ፍጡራን ነን። ለዚህም ነው ወሳኛውን ቅጽበት በተገቢው ሁኔታ መቆጣጠርና መምራት በጣም ጠቃሚ የሚሆነው። እያንዳንዱ ቀን በብዙ ቅጽበቶች የተሞላ ነው። የውሎህና አቅጣጫ ትርጉም ባለው ሁኔታ የሚወስኑት ግን ጥቂት ልማዳዊ ቅጽበቶች ናቸው። ስለሆነም ልማድ መግቢያ ነጥብ እንጂ መጨረሻ አይደለም። ልማዶች ታክሲውን እንጂ ጂሙን አይደለም። የሁለት ደቂቃ ህግ አንድን ነገር በቀላሉ መጀመር እንዳለብን በመናወቅበት ጊዜ እንኳን በትልቁ መጀመር ይቀናናል። አንድን ለውጥ ለማምጣት በታሰብ ጉጉቱና ስሜቱ ይቆጣጠረህና ብዙ ነገር በትንሽ ጊዜ ውስጥ ለማድረግ ትሞክራለህ። እንዲህ አይነት የማይጠቅም ግስጋሴን ለማስወገድ የተሻለው መንገድ የሁለት ደቂቃ ህግን መጠቀም ነው። ይህ ህግ አንድን አዲስ ልማት ስትጀምር መተግበር ያለብህ ከሁለት ደቂቃዎች ላነሰ ጊዜ ብቻ ነው የሚል ነው። ሁሉም ልማዶች ደግሞ ወደ ሁለት ደቂቃ ቅጂ መውረድ የሚችሉ ናቸው። ምሳሌዎችን እንመልከት። ከመተኛት በፊት ማንበብ 2 ገጽ ማንበብ ይሆናል። የ30 ደቂቃ ዮጋ መስራት የዮጋ መስሪያ ምንጣፍን ማውጣት ይሆናል። የትምህርት ነገሮችን ማጥናት የማስታወሻ ደብተርን ማውጣት ይሆናል። 3 ማይል መሮጥ የመሮጫ ጫማን ማሰር ይሆናል። የእንደዚህ አይነት ቴክኒኮች ዋናው ሐሳብ የአንድ ልማድ ጅማሮ በተቻለ መጠን ቀላል ማድረግ ነው። የትኛውም ሰው ለአንድ ደቂቃ ሜዲቴት ማድረግ፣ አንድ ገጽ ማንበብ ወይም ጫማ ማሰር ይችላል። አስቀድመን እንዳልነው ደግሞ ይህ ትልቅ ኃይል ያለው ስልት ነው። ምክንያቱም አንድ ጊዜ ትክክለኛውን ነገር ማድረግ ከጀመርክ ያንን ነገር እያደረጉ ለመቀጠል ቀላል ይሆናል። አዲስ ልማድ የተግዳሮትነትን ስሜት አይፈጥርም። ቀጥሎ የሚመጣው ተግባር ግን ፈታኝ ሊሆን ይችላል። የመጀመሪያዎቹ 2 ደቂቃዎች ግን ቀላል መሆን አለባቸው። የፈለከው ነገር ቢኖር ወደ ተሻለው የውጤት መንገድ የሚያስገባ የመግቢያ ልማድ ነው። ግቦችን ከበጣም ቀላል እስከ በጣም ከባድ በሚደርሱ እርከኖች በማስቀመጥ ወደ ተፈለገው ውጤት ወደሚወስድ መንገድ የሚያስገቡትን የመግቢያ ልማዶችን ማግኘት ትችላለህ። ለምሳሌ ማራቶን መሮጥ በጣም ከባድ ነው። 5000 መሮጥ ደግሞ ከባድ 10,000 እርምጃዎችን መራመድ በመጠኑ ከባድ ነው። የመሮጫ ጫማን ማሰር ግን በጣም ቀላል ነው። ምናልባት ግብህ ማራቶን መሮጥ ሊሆን ይችላል። የመግቢያ ልማድህ ግን የመሮጫ ጫማን ማሰር ነው። የ2 ደቂቃ ህግን የምትገበርበት መንገድ ይህ ነው። سوّج عند جت سلمان ببويم لعند دقيقة ميتيت سلمان درك مهاراتن اندمو يمونيا سبيرتان وانو نتبقين علامة يمسرات اللمات لما كتاترنجي ياتشين عند نغر لما درك علم هنون ما يتقبين عند اللمات كمشاش علو بفيد مجمره مفتر عدلبت يمهم ببل مسارتاي كيلوتوش كالشالك منو مزعف للتانبات شلم كمجمره جمرو فسوم يونا لمادن لما جنبات كمتاقليلك كاللالو النغر والتنت بعد لو هنيتا مدقاقم عواجن كماشاش عليه بفيت مسارتاي نغرون ممار عدلب يولد دقيقات تكباران يراسه كادر ركات كزيابو على يميمتاو ماقوميا يلش تققموش من نشاويم يمتمتح لمادي سنة سرعات ويم ريشوال تونالج يه لمادوشن كاللال يمادرقيا من قد وجاسيهون كبابات كهلوتوشن يميشاها عواج من قدمنو عند اللماد سرعات يبادر ركو قدر تلك نقر مسرات ولم يسجل تلك تمستت وست يسكبها كيان داندو جواتا بفيت يمتادرقو يمام ماماك اللم دشلوتان عمواتا اند تستكم يميان نساسيون اللعن من البات هلونم هيدتوش اوتوميت مادرق لا تشلال بيانس يمجمرون رمجا اوتوماتيك مادرقين يميشالنو جمارون كالالا درقو للاو بهيدت براسي متال ይች የሁለት ደቂቃዎች ህግ ለአንዳንድ ሰዎች እንደ ራስን የመሸወጃ ስልቶና ትታያለች። እውነተኛው ግብህ ተግባሩን ከሁለት ደቂቃ በላይ ማድረግ እንደሆነ ታውቃለህ። ስለዚህ የሁለት ደቂቃ ተግባር ማድረግ ራስን እንደመሸወት ሆኖ ይሰማ ይችላል። በእርግጥም ማንም ሰው አንድ ገጽ ማንበብን ወይም ለአንድ ደቂቃ ማጥናትን እየተመኘ አይደለም። ይህ አእምሮ ሽወዳ መሆኑን ከተረዳህ ደግሞ ለምን ትቀበለዋለህ? በዚህ ተነሳ ይህ የሁለት ደቂቃ ህግ ካልተመቸህ ይህን ሞክር። ለሁለት ደቂቃ ሰርተህ አቁም። ሮጥ ግን ሁለት ደቂቃ ሲሞላህ አቁም። ሜዲቴት አድርግ ግን ሁለት ደቂቃ ሲሞላህ አቁም። አጥና ግን ሁለት ደቂቃ ሲሞላህ አቁም። በዚህ መንገድ የሁለት ደቂቃ ተግባር ጅማሮ ሆኖ ይቀርና ስራው ራሱ ትሆናለች። ይህ ልማድ ደግሞ በ120 ሰከንዶች ውስጥ የሚጠናቀቅ ልማድ ይሆናል። ከአምባቢዎች መካከል አንዱ ይህንን ስልት ተጠቅሞ ከ100 ፓውንድ በላይ ክብደት እንደቀነሰ ነግሮኛል። ይህ ሰው በመጀመሪያ አካባቢ ጂም ሄድና ይሰራል። ለራሱ ግን ከ5 ደቂቃ በላይ መቆየት እንደማይችል ይነግረው ነበርና 5 ደቂቃ ስታልቅ ወጥቶ ይሄዳል። ጂም ቤት ይሄዳል፣ 5 ደቂቃ ይሰራል፣ ሰዓቱ ስታልቅ ወጥቶ ይሄዳል። በዚህ መልኩ እየቀጠለ እያለ ከጥቂት ሳምንታት በኋላ ቆም ብሎ አሰበና እዚህ ቦታ መምጣቴ አልቀረም የተወሰኑ ተጨማሪ ደቂቃዎችን ቆይቼ መስራት መጀመር አለብኝ አለ። ከጥቂት አመታት በኋላ ከ100 ፓውንድ በላይ ቀነሰ። መጽሔቶች ላይ ማሳተም ወይም ጆርናሊንግ ሌላ ምሳሌ መሆን ይችላል። ሐሳቡን ከጭንቅላት አውጥቶ ወረቀት ላይ ማስፈርና ለሌሎች ሰዎች እንዲደርስ ማድረግ የተቻለ የትኛውም ሰው ተጠቃሚ ነው የሚሆነው። ይሁን እንጂ ብዙ ሰዎች ለጥቂት ቀናት ከመከሩ በኋላ ተስፋ ይቆርጡና ይተውታል። ምክንያቱም ስራው አሰልችነት አለውና። ይህንን ለማስወገድ ማድረግ ያለብን ነገር ቢኖር ሁልጊዜም ስራው አሰልቺ የሚሆንበት ደረጃ ላይ ከመድረሱ በፊት ማቆም ነው። ይህንን ስልት በመጠቀም ውጤታማ ከሆኑ ሰዎች መካከል እንግሊዛዊ የአመራር አሜሪካ ግሬግ ማክዌን አንዱ ነው። ይህ ሰው ሁልጊዜም የሚጽፈው ካሰበው በታች ነው። የመጻፍ ስራው የማሰልቸት ደረጃ ላይ ሳይደርስ ያቆማል። አርነስት ሄሚንግዌን ይህን ስልት ለሁሉም አይነት ጽሁፎች እንደሚሆን እንዲህ በማለት ገልጾታል። መጻፍን ማቋረጥ ያለብህ በጥሩ ስሜት እየጻፍክ ያለህ ነው። እንዲህ አይነት ስልቶችን የሚሰሩበት ሌላ ምክንያት አላቸው። ይሄውም በተጠቀምካቸው ቁጥር የምትፈልገውን ማንነት እያጸኑልህ የሚሄዱ መሆናቸው ነው። ለ5 ደቂቃ ቢሆን ለ5 ተከታታይ ቀናት ጂም መግባት ከቻልክ ለአዲሱ ማንነትህ ድምጽ እየሰጠህ ነው። በዚህ ጊዜ ሰውነትህን ስለማስተካከል አትጨነቅም። በዚህ ጊዜ የምታተኩረው ጂም የማይቀይረው ማንነትህን ማምጣት ላይ ነው። ምክንያቱም መሆን የምትፈልገውን ሰው አይነት የማያደርጉን ጥቃቅን ተግባራት እያከናወንክ ነው። ሁላችንም በመጨረሻ ግብ የምንወስ በመሆናችን ምክንያት ማንም ስለዚህ ለውጦች በዚህ መንገድ ያስበው። ምንም ካለ መስራት ግን አንድ ፑሽአፕ የተሻለሽ ናት። ምንም ካለ መለማመድ የአንድ ደቂቃ ለመምድ ዋጋ አላት። መጻፍ ሳይነጉ ከመቅረት የአንድ ደቂቃ ንባብ የተሻለሽ ናት። ምንም ነገር ካለ ማድረግ ከግብ ያነሰ ነገር ማድረግ በእጅጉ የተሻለ ነው። የሁለት ደቂቃ ህግንና ልማድን መቅረጽ የምንለውን ተግባር በማጣመር ልማድህን ወደ ግብህ ማሳደግ ትችላለህ። ማምጣት የፈለከውን ባህሪ ትንሹን ክፋይ የሁለት ደቂቃ ተግባር በማከናወንና በማዳበር ጀምር። ከዚያ ደግሞ ቀጥሎ ወዳለው ደረጃ ወደሚወስድህ መሸጋገሪያ ያውጣ። وديك التايدة رجاكا مش شجع جربة فيتجن يولد ديك كوع سرعة لا يمات الكورنا يعني ندرجة مقطع ترى ترسع بهيدت تكرتن للتاديك علي ندرك للتجنبه يعلمكو لما له لي هنا راسن تاجنيو على يلمات كرز عم سالوج بدوات يمين نساسو لما هون أتكلت بي وين فيجن لما هون يأكل بقات انكسكاسي لما أدرك كله بميبال درجة يهوت قوج ودا يهولد دقيقة بحري ما منظر الجلال مثالوشن الملكت عندنا رجمنا تنام ما يهون هيوت منور فلقالو ودا يسون نتونيت أما استكاكل اللبين ودا يأكل بقات انكسكاسي مدرق اللبين ودا انكسكاسي مسراباتشون تتقوج مكير اللبين ولتانيا دستانيا يتدار هيوت انجنورين فلقالو ودا درو ولاج مهون اللبين وده يبيت سوتشين هيوت كلالي مدرك نجاروتشين بيجكنو مدرك اللبين وده لكتاي سامن تشرشر جزوا زجاجالو عندن بحري إذا لما كتل إيه تحجل ككونه يهولد دقيقة هجن متجم تشلله يهج لما دوتشين كلالي مدرك كلال منجدن مع تجالع لما دوتشين بتكيت سكن دوش متناكك إمي شلو بيهونم كزيابو على إمي متوتن يدك كوتشنا يساعتات إنك سكاسوتشين يوسنالو ብዙ ልማዶች የሚከሰቱት በወሳኝ ቅጽበቶች ላይ ነው። እነዚህ ቅጽበቶች ላይ የምትወስናቸው ውሳኔዎች ወይ ወደ ውጤት ወይ ደግሞ ወደ ውድቀት ያደርሰዋል። የሁለት ደቂቃ ህግ አንድን አዲስ ልማድ ለማዳበር በመጀመሪያ ከሁለት ደቂቃ በላይ መተግበር ተገቢ አይደለም የሚል ህግ ነው። የአንድን ሂደት መጀመሪያ ልማዳዊ ስነ ስርዓት ማድረግ ከቻል ትላልቅ ነገሮችን ማሳካት የምትችልበት ትኩረት ውስጥ ሊያስገባ የሚችልበት እድል ሰፊ ነው። عندن لماد كمشاشال بفيت مجمرة بزنشو جمر كمان نشاو يليلان لماد للتشاشل عادشل منا ترو لمادوشن يما يكيرو مدفو لمادوشن دقمو يما يكساتو مدرك بافراس من ثلاثة يكرمت وقت فيكتور هوغ عندن يهون كما يشل كان قديب غار تغافتو نبر يه كم هونو كاسرالت ورات بفيت يه صحافي لأسات تامي محدث مزعف اندميسف كعال قبتو لتنبر السوغن ያንን አመት ከመጻፍ ይልቅ በረባ ባለረባ ከሰዎች ጋር መዋልና ምዝናናትን ስራው አደረገ። በዚህም የተነሳ ስራው በጣም ተጓተተበት። በሁጎ ድርጊት የተበሳጨው አሳታሚው የስድስት ወራት የጊዜ ቀነገደብ ቆርጦ ሰርቶ እንደሚያስረክቡ ነገረው። በዚህ ቀነገደብ መሰረት ሁጎ መጻፉን ጽፎ በካቲት 14 ቀን በ1931 ማስረከብ አለበት። በመጣበት ማሰሪያ የተጨነቀው ሁጎ ዛሬ ነገ ማለቱን ለማሰገድ የሚተከመው ያልተለመደ አይነት እቅድ ያወጣ። በእቅዱ መሰረት ልብሶችን በሙሉ ሰብስቦ ረዳቱ እቤቱ ወስዶ እንዲደብቅለት ጠየቀው። የቀረው አንድ ፎጣ ብቻ ነበር። ከዚህ በኋላ ውጭ ለብሶት መውጣት የማይችለው ልብስ በማጣቱ ምክንያት እቤቱ ቁጭ ብሎ መጻፍ ጀመረ። The Hunchback of Notre Dame የተባለውን መጻፍም ከተቆጠረለት ቀነ ገደሩ ከካቲት 14 ቀን 1831 ሁለት ሳምንታት ቀለም ብሎ ታተመ። አንዳንድ ጊዜ ስኬት ጥሩ ልማዶችን ቀላል ከማድረግ በላይ መጥፎ ልማዶችን ከባድ ማድረግ ይሆናል። ይህ የሶስተኛው የባህሪ ለውጥ ህግ ተጋላቢጦሽ ነው። ከባድ ማድረግ አንተም በደምሳሳይ ሁኔታን አንድን መጥፎ ለመስበር እየታገልከ ከሆነ የቪክቶር ሁጎን ጥበብ ተውሰ ልማድህን ከባድ አድርገው። ይህንን ስልት የምትተገብርባቸው ነገሮች የስነ ልቦና ባለሙያዎች የቁርጠኝነት መሳሪያዎች commitment devices ይሉታል። የቁርጠኝነት መሳሪያ ዛሬ ላይ የመረጥከውንና የነገ ተግባርህን የሚወስን ምርጫ ነው። ይህ ከመጥፎ ልማድ በመታቀብና ከጥሩ ልማድ ጋር በመጣበቅ ራስን ወደፊት ባህሪ የመቆለፍ ጥበብ ነው። ቪክቶር ሁጎ ትኩረቱን ሰብስቦ መጻፍ እንዲችል ልብሶቹን እንዲደብቅለት ለሌላ ሰው ሲሰጥ የቁርጠኝነት መሳሪያ እየሰራ ነው። የቁርጠኝነት መሳሪያ መፍጠሪያ የተለያዩ መንገዶች አሉ። አብዝተህ በመጠቀም የተቸገርከውን አንድ ነገር በጅምላ ከመግዛት ይልቅ በሽርቻሮ አንድ በአንድ መግዛት ፍጆታህን መቀነስ ትችላለህ። ጊዜህን የሚያቃጥሉብህን የኦንላይን ድረገጾች በፍቃደኝነት አስቀድመው ብሎክ እንዲያደርጉ በመጠየቅ ተጽዕኖን ማስወገድ ትችላለህ። فتان مجبوشن جسته انداي بالونا كبديت هاتشون انداي الزابو بمعسب وعليتنا جنزب بيت اسكمتاو اميوتو عثليتو چندادلوم سمتشارلو يسنا لمعت بعد مياي هنو والدنيا الان للا مسالي مهوني مشل نقر ادرقوان إيال يبيتسبون ينترنت هتكاكم لمستكاكل بسوكيتونا بروترو مكاكل سيفلك حيل ما قررت اميش المسارة يكتدال لك متى الرساسيون يتكتلو يجيزي كوتاري يراوترون يحيل من جادفوال بزي جيزي كلهم سو يمني تاسعات مدرسون يوقع يقرطن نتمسارة وچن بدعم تقامين بيادرغاتشو نغر يما تفلقو تكباروست اما قويتكو قوته سيكوتاتره بفيت روف اللاقوتن اندت سيغبر اما يدرغو موناتشونو وانو في اللاغوت عندون درو المات كمجمر يبلت متاو كباد اسكيون درس مغيرنو يسونت كرزهن مستكاكل كفلك جيم هيدنا قد ما كفيا فسم عندن بيزنس لو جمر كفلك بدعم يمتاكبرون سرع فطاري اندي مكره قدرو كقدركو بحالا حسابيت اقيرالو بتل قدرو مسرس ينوربهنو يهنن مادرك دغمو قلاله هونله لذيهم مجمرا انداسبكو تكتلبتاله የቁርጠኝነት መሳሪያዎች ዛሬ ላይ ያለህን መጥፎ ልማድ በማማሸሽ ወደፊት ትክክለኛውን ነገር የምትሰራበትን ሁኔታ ያሰዱልሃል። ከዚህም የተሻለ ማድረግ ግን ትችላለህ። ጥሩ ልማዶችን አይቀሬ ወይም ኢንቪተብል፣ መጥፎ ልማዶችን ደግሞ የማይቻል ወይም ኢምፖሲብል ማድረግ ነው። አንድን ልማድ አውቶማቲክ ማድረግና ከዚያ በኋላ በድጋሚ ስለሷ ለማሰብ ጆን ሄንሪ ፒተርሰን የተወለደው በ1844 በኦሃዮ ዳይቶን ውስጥ ነው። ያደገው በአባሱ መሬት ላይ የተለመዱ ስራዎችን እየሰራ ነው። በዶርትማውዝ የኮሌጅ ትምህርቱን ተከታትሎ ከጨረሰ በኋላ ወደ ኦሃዮ ተመልሶ ድንጋይ አውጪዎች በስቶርነትና በማከፋፈያነት የሚያገለግል አነስተኛ ሱቅ ከፈተ። ሱቁ መደበኛ ውድድሮች ብቻ ነበር የገጠማት። እናም ወዲያው ብዙ ደንበኞችና ግብይት ያለው ሱቅ ሆነ። እንደዚያውም ሆኖ ግን ትርፍ ያገኛል ነበር። በዚህ ጊዜ ነበር ሰራተኞቹ እየሰረቁት እንደሆነ ፓተርሰን ያወቀው። በ18ዎቹ አጋማሽ ሰራተኞች ሌብነት የታወቀ ችግር ነበር። ሪሲቶች የሚገመቱት ክፍት መሳቢያ ላይ ስለነበር በቀላሉ መቀየር ወይም መቀደድ ይችላል። ግብይቶችን የሚመዘግብ መተግበሪያም ሆነ የሰራተኞችን እንቅስቃሴዎች የሚቀርጽ ካሜራ አልነበረም። እናም ወይ ራስህ ግብይቶችን ሙሉ በሙሉ ካላስኬድክ ወይ ደግሞ እዚያው ሆነ ሰራተኞችን ካልተቆጣጠርክ በስተቀር የሰራተኞችን ስርቆት መከላከል ከባድ ነው። ፓተርሰን በሰራተኞቹ ተግባር ብስጭት ውስጥ እንዳለ አንድ ማስታወቂያ ይሰማል። ይህ ማስታወቂያ ፓሪቲስ ኢንኮራፕተብል ካሸር ስለተባለ አንድ አዲስ ማሽን የዛ አካባቢ ነዋሪ በሆነው ጄምስ ሪት የተሰራው ይህ የመጀመሪያው ካሽ ሬጂስተር ማሽን ከእያንዳንዱ ግብይት በኋላ ጥሬ ገንዘቡንና ሪሲቱን ወደ ውስጥ አድርጎ ይቆልፍበታል። ፓተርሰንም በ$50 ሁለት ማሽን ገዛ። የሰራተኞች ሌብነት በአንድ ቀን ታሪክ ሆነ። በቀጣዮቹ 6 ወራት የፓተርሰን የንግድ ኪሳራ ተነስቶ ከ$5000 በዛሬ ዘመን $100000 ይሆናል ትርፍ አገኘ። ባገኘው ትርፍ የተነሳ በካሽ ሬጂስተር ማሽኖቹ የተደነቀው ፓተርሰን ቢዝነሱን ቀየረ። የሪቲን የፈጠራ መብት ገዛና ሀገር አቀፍ የካሽ ሬጂስተር ካምፓኒ ከፈተ። ከ10 ዓመታት በኋላ ይህ ድርጅት ከ1000 በላይ ሰራተኞች ያሉትና የምንጊዜም ውጤታማ ድርጅት ለመሆን እየተንደረደረ ያለ ድርጅት ሆነ። መጥፎ ልማድን ለመስበር የተሻለው ዘዴ ልማዱን ሊተከበር የማይችል ወይም ኢምፕራክቲሲብል ማድረግ ነው። መጥፎ ልማድን ለማስወገድ ከፈለክ ልማዱን ሙሉ በሙሉ ከመተው ውጪ ምንም ሌላ አማራጭ እስከማይኖር ድረስ ፍጭቱ እየጨመረ እንዲሄድ አድርግ። ከላይ ያየነው የካሽ ሬጂስተር ማሽን ታሪክ መስረቅን በተግባር የማይቻል የማድረግ የስነ ምግባር ባህሪን አውቶሜት አደረገ። ይህ ማሽን ሰራተኞችን ከመቀየር ይልቅ የተሻለውን ባህሪ አውቶሜት አደረገ። ካሽ ሬጂስተር ማሽን እንደመቅጠም ያሉ አንዳንድ ተግባራት ወረታ የሚከፍሉት ደጋግሞ ነው። እንደነዚህ ያሉ የአንድ ጊዜ ምርጫዎች የተወሰነ ጥረትን የሚጠይቁ ቢሆንም በጊዜ ሂደት ግን እሴት እየጨመሩ የሚሄዱ ነገሮች ናቸው። አንድ ጊዜ የተወሰደ ምርጫ ደጋግሞ የሚከፍልበት መንገድ ያስደንቀኛል። በዚህ ዙሪያ አንባቢዎችን ለተሻለ የረጅም ጊዜ ልማድ ያበቃቸውን ምርጡ ተሞክራቸውን በመጠየቅ የዳሰሳ ጥናት ሰርቼ ነበር። ቀጥሎ ባሉት ገጾች ላይ በጣም ታዋቂ የሆኑት መልሶቻቸውን በሰንጠረዥ አስቀምጣላችኋለሁ። እኔም የትኛውን መደበኛ ሰው ከታች ከተዘረዘሩት የአንድ ጊዜ ተግባራት መካከል ግማሾቹን እንኳን ቢያደርግ ከዓመት በኋላ በልማዶች ላይ እርምጃዎችን ቢወስድም እንኳን የተሻለ ህይወትን እየኖረ ራሱን እንደሚያገኘው እወራረዳለሁ። እነዚህ የአንድ ጊዜ ተግባራት ሶስተኛውን የባህሪ ለውጥ ህግ ለመተግበር ቀጥተኛ መንገዶች ናቸው እነዚህ ተግባራት ጥሩ እንቅልፍ እንድንተኛ ጤነኛ አመጋገብ እንድንከተል ውጤታማ እንድንሆን ገንዘብ እንድንቆጥብና በአጠቃላይ ጥሩ ህይወትን እንድንኖር ያደርጉናል ጥሩ ልማዶችን የሚያመጡ የአንድ ጊዜ ተግባራት አመጋገብ የምትጠጣውን ውሃ ንጹህ ለማድረግ የውሃ ማጣሪያ እንግዛ የምትወስዳቸውን የካሎሪ መጠን ለመቀነስ በትንሽ ሳህን ተመገብ እንቅልፍ ጥሩ ፍራሽ ግዛና ተጠቀም ብርሃን የማያሳልፉ መጋረጃዎችን ተጠቀም ቴሌቪዥንን ከአልጋ ክፍልህ አስወጣ ምርታማነት ኢሜሎችን መከተል አቁም ወይም unsubscribe አድርግ የቡድን ቻት ማስታወቂያዎችን አጥፋ ስልክህን ሳይለንት አድርግ ይገምና የማህበራዊ ሚዲያ መተግበሪያዎችን ከስልክህ አጥፋ ደስታ ማህበራዊ መስተጋብሮች ባሉበት ጉርብትና ውስጥ ኑር ተክላላ ጤና ተከተብ የጀርባ ህመምን ለማስወገድ ጥሩ ጫማዎች ግዛ ምቹ ወንበርና ጠረጴዛ ይኑር ፋይናንስ ወዲያው የምታስገባበት ወይም አውቶማቲክ የቁጠባ እቅድ ይኑር መክፈል ያሉብህን ነገሮች ወዲያው የምትከፍልበት ስርዓት ዘርጋ የከብድ አገልግሎት አቋርጥ ከአገልግሎት የሚያቀርቡልህን አካላት ክፍያ እንዲቀንሱልህ ጠይቅ በርግጥ ጥሩ ልማዶች አውቶሜት የማድረጊያና መጥፎ ልማዶችን የማስወገጃ በርካታ መንገዶች አሉ በዋናነት እነዚህ መንገዶች ቴክኖሎጂዎች ባንተ በኩል እንዲሰሩልህ የሚያስተባብሩልህ ስልቶች ናቸው ቴክኖሎጂ ከባድ አናላጅና ውስብስብ የሆኑ ተግባራትን ቀላልና ህመም አልባ የማድረግ ባህሪ ያለው ይህ ለትክክለኛ ባህሪ ቀጣይነት ዋስትና የምናገኝበት የተሻለውና ውጤታማው መንገድ ነው በተለይ በተደጋጋሚ ለሚከሰቱና ልማድ ለሚሆኑ ተግባራት ደግሞ ይህ የበለጠ ጠቃሚ ነገር ነው ወራት ወይ በአመታት የምታደርጋቸው ነገሮች ስለሆኑ ልማድ እስከመሆን ድረስ የሚያደርስ ትግግሞች አይኖራቸውም ስለሆነም ቴክኖሎጂው እንዲያስታውስህ በሚያደርግልህ ሁኔታ መጠቀም ትችላለህ ምሳሌዎችን ደግሞ እንይ ህክምና የመድኃኒት ማዘዣዎች አውቶማቲክ በሆነ ሁኔታ እንደገና ይሞላሉ የግል ፋይናንስ ሰራተኞች አውቶማቲክ በሆነ ሁኔታ ከገቢያቸው ተቀናሽ በማድረግ ለጥሮታቸው ይቆጥባሉ ምግብ መስራት ምግብ አቅራቢ ድርጅቶች ሸመታን ያቀሉልሃል ምርታማነት ማህበራዊ ሚዲያዎችን መጎርጎር የድረገስ ከልካዮች ወይም ብሎከርስ እንዲዘጉልህ ማድረግ ትችላለህ በቻልከው መጠን በርካታ ነገሮችን አውቶሜት ባደረክ ቁጥር ጊዜህንና ጉልበትህን ለሌሎች ማሽን መስራት ለማይችላቸው ነገሮች ማዋል ትችላለህ ለቴክኖሎጂ የምንሰጣቸው እያንዳንዳቸው ልማዶች ለቀጣይ እድገት የሚሆን ጊዜና ጉልበት ነፃ ያደርጉልናል የሐሳብ ባለሙያና ፍልስፍናው አልፈርት ኖርስ ዋይትሄድ እንዳለው ስልጣኔ የሚስፋፋው ላሰብናቸው መስራት የምንችላቸው ነገሮች ባበዛን ቁጥር ነው በርግጥ የቴክኖሎጂ ኃይል ጠላት ሊሆንብንም ይችላል ፊልም ማየት ልማድ የሚሆነው ማየት ማቆም የበለጠ ጊዜና ድካም የሚጠይቅ ስለሚሆን ነው አንተ ራስህ ቀጣዩን ክፍል ተጫወች ማለት እንዳይጠበቅብህ ዩቲዩብና ኔትፍሊክስ ቀጣዩን ክፍል ራሳቸው በአውቶፕላይ ያጫውቱልሃል በቃ ማድረግ የሚጠበቅብህ አይንህን አለመንቀል ብቻ ነው ቴክኖሎጂ በትንሹ አፈላጎትና ተንሳሽነትህ ብቻ ወደ ተግባር መግባት የሚያስችልህን ምቾት ይፈጥርልሃል በጥቂት የራሃብ ስሜት ምግብ አቅራቢዎች አቤት ድረስ እንዲያመጡልህ ማድረግ ትችላለህ ጥቂት ደበረኝ ብለህ ማህበራዊ ሚዲያዎች ላይ ረጅም ሰዓታት ትታላለህ እንደ ፍላጎትህ እንደሚሆን ለመተግበር የሚጠበቅብህ ድካም ዜሮ ከሆነ ከቅጽበቱ በተሰማህ ስሜት ውስጥ ሰምተህ ስትተገብር ትገኛለህ አውቶሜት የማድረግ መጥፎ ነገሩ ለበለጠ ከባድና ውጤት ለሚያመጣ ነገር ወይም ለሥራ ጊዜ ሳታሳርፍ ከአንድ ከቀላል ነገር ወደ ሌላ ቀላል ነገር ስትራማመድ እንትል ማድረጉ ነው እኔ ለምሳሌ በደበረኝ ጊዜ ሁሉ ወደ ማህበራዊ ሚዲያ ጎራ ስል ራሴን አገኘዋለሁ ለሽርፍራፊ ሰከንዶች ከደበረኝ ስልኬን አነሳለሁ እነዚህን ከትኩረት መውጣቶች ረፍት መውሰድ ብለን እንወስዳቸውና ትንሽ እንደሆኑ ልንረዳ ይዳዳናል በጊዜ ሂደት ግን ወደ ትልቅ ነገር ይተራከማሉ ለአንድ ደቂቃ ብቻ ብለን የምናደርጋት ነገር ከምንም ውጤት ልትነጥለን ትችላለች በዚህ ባህሪ የምትጠቃ እኔ ብቻ እንዳልሆንኩኝ አስባለሁ የትኛውም አማካኝ ሰው በቀን በአማካኝ ከ2 ሰዓታት በላይ በማህበራዊ ሚዲያ ላይ ያሳልፋል በአመት አስለው 600 ሰዓት ይመጣል በአመት ውስጥ በ600 ሰዓት ብንሰራበት ምን ልንሰራ እንደምንችል ደግሞ አስበው ይህን በጻፍኩበት አመት አዲስ ሰዓትን የመቆጣጠሪያ መንገድ ዘየድኩ ረዳቴ በእያንዳንዱ ሰኞ የምትጠቀማቸው ማህበራዊ ሚዲያዎች በሙሉ ፓስወርዶችን ትቀይርና የኔን አካውንት አስወጥታ ሎግ አውት አድርጋ ስልኬን ትሰጠኛለች كزيام سامنتو مولو يعني من مرة بشنا يزي ما باكن سرين سرادلا عرب عديسون باسور تلك اللينيا اللج كزيام أهود كدامين بمولو سامنتو يمحبر ميديا عسن بابت غانيالو سنيوتوات كرداتي غار بتمساساي يلمدنونا درغالل يهنن سلت كبيتسبوچي ويم كغوادنيوچي غار መወከር መጠቀም ትችላለህ። በጣም የገረመኝ ነገር ቢኖር እንደቱን የለመድኩበት ፍጥነት ነው። ራሴን ከማህበራዊ ሚዲያ በነጠልኩበት በመጀመሪያ ሳምንት እኔ ሲጠቀምበት በነበረው ደረጃ መጠቀም የሚያስፈልገኝ ነገር እንዳልነበር ተረዳሁ። በርግጥም በየቀኑ ማየት ያስፈልገኝም ነበር። ዝም ብዬ በየቀኑ ስጠቀም የነበረው መጠቀም ካለመጠቀም በላይ ቀላል ስለሆነልኝ ነው። አንድ ጊዜ ይህን ልማድ መተግበር የማይቻል ካደረኩት በኋላ ግን የበለጠ ትርጉም ባላቸው ስራዎች ላይ ጊዜን ማሳለፍ እንዳለብኝ ያወቁ። ለዚህ መጥፎ ልማድ የሚመቻቸኝ ያስተሳሰብ ጣፋጭ ምግብ ከአካባቢዬ ካስወገድኩ በኋላ ጤናማውን ነገር ለመመገብ ቀላል ሆነልኝ። አውቶሜት ማድረግን ላንተ በሚጠቅምህ መልኩ ጥቅም ላይ ማዋል ከቻልክ ጥሩ ልማዶችን የማይቀይሩ ወይም ኢንቪተብል መጥፎ ልማዶችን ደግሞ ፈጽሞ የማይመጡ ወይም ኢምፖሲብል ያደርግልሃል። ይህ በቅጽበቱ ባለው ፍላጎት ላይ ከመውደቅ ይልቅ ለወደፊቱ ከሚሆን ባህሪ ጋር የመተሳሰር አዋጭ መንገድ ነው። የቁርጠኝነት መሳሪያዎችን ስልታዊ የአንድ ጊዜ ውሳኔዎችንና ቴክኖሎጂን በመጠቀም የፈለካቸውን ውጤቶች ከማግኘትም በላይ ለውጤቶችህ ዋስትና የምታገኝበት ያይቀርነት አካባቢ መፍጠር ትችላለህ። ማጠቃለያ የሶስተኛው የባህሪ ለውጥ ህግ ተጋላቢቶች ከባድ ማድረግ ነው። የቁርጠኝነት መሳሪያ ለወደፊት በሚሆን ባህሪ ውስጥ በሚያስቀምጠን ሁኔታ ዛሬ ላይ የምንመርጠው ምርጫ ነው። ወደፊቱ ባህሪ ውስጥ የመታሰር አዋጪ መንገድ ልማዶችን አውቶሜት ማድረግ ነው። የአንድን ጊዜ ውሳኔዎች አንድ ጊዜ የምናደርጋቸውን የወደፊቱን ልማዶችን አውቶሜት ማድረግ በየጊዜው የሚጠቅሙ ተግባራት ናቸው። ቴክኖሎጂን ተጠቅሞ ልማዶችን አውቶሜት ማድረግ ለተከክለኛው ባህሪ ዋስትና የሚሰጥ አስተማማኝና ውጤታማ ስልት ነው። ጥሩ ልማዶችን እስካሁን በተማርነው ህግ እንዴት እንስራ?